ተመልካቾቼ አሁን ደግሞ እንግዳዬን ካለበት ድረስ ላነሳው እየሄድኩ ነው። እንግዳዬን ከያዝኩኝ በኋላ ሙዚቃ እየተጫወትን ቀጥታ ወደ ስቱዲዮ ነው የምንሄደው። አብራችሁኝ ሆኑ። መልካም በዓል፣ መልካም አዲስ ዓመት። ሰላም ኢትዮጵያ። ይድኔ የመኪና ነው፣ ናገባ። ይድኔ ናገባ፣ የመኪና ነው። ከፈት እንግዲህ ተመልካቾቼ፣ የዛሬ እንግዳይ አርቲስት ይድነቃቸው ገለታ ነው። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እንኳን አደረሳችሁ። የቤታችሁ ሆናችሁ ለምትከታተሉ ወዳጆቻችን በአጠቃላይ እንኳን አደረሳችሁ። ላለ አሁን ሙዚቃ ጨዋታ እየተጫወትን ወደ ስቱዲዮ ቀጥታ የምንሄደው። ከዛ ፊት ግን አንድ ካሜራ መነሳገል እሱ አንስተን ዞረን ነው ወደ ሌላ ነው የምንገባው። እሺ ቀረብ ልበልና ሙዚቃ ጨዋታችን እየተጫወትን ወደ ስቱዲያችን እንሂድ። እስቲ ከምን ሙዚቃ እንጀምር? አንድ አዲስ ዓመት የሚመስል አንድ ሙዚቃ እኔ ያዘጋጀኋቸው ሙዚቃዎች አሉ። አዲስ ዓመት ከሚመስል አንድ ሙዚቃ እንጀምር እባክህ። እስቲ አቤት ማስደሰቱ ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስ ጎበለው ሲጀምር ሲል መስከረም ጠባይ ጎረዳ በአግባቡ ስትወር በራሷጊ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ በአዋቂው ጨምሮ ጭፈራ በልልታ ሆታ ውቆ ሲደራ እኔ ብቻ ሳይሆን መላው የኢትዮጵያ ሕዝብ እዚህ ዘፈን ላይ ትዝታለሁ ብዬ አስባለሁ። አንደኛ በዓል መድረሱ የምናቅበት ፊልም የምናረግበት እንደ ልጆች ሆነን በዓሉ ትምህርት ቤት የሚከፈትበትም ሰዓት ነው እና ለምንም ነገር ጓጉቶ እረፍቱም ወጥቶልህ ነው እና የዛን የምንፈልገውን ጊዜ መምጫ ምልክት ነበረ ይሄ ሙዚቃ። ይህን ሙዚቃ ካልሰማው እኔ በዓል የደረሰ አይመስለኝም። ምስል እስካሁን አዲስ ዓመት ዘመን መለወጫ ሳልሰማ ባልፍ ዘመኑ የተቀየረ ሁሉ አይመስለኝም። ይህን ያህል ተጽዕኖ አለው ይሄ ዘፈን እኔ ላይ ብቻ ሳይሆን በጣም ብዙ ችግር የለውም እንቅረጻችሁ። ፈላ ያላችሁ ዝም ብለስ ካሜራ ነው
ታች ብራዘር ዝም ብለቀርታችሁ እናስገባለን። አራ ትቅረጾ ብራዘር እቺ ለቀሽ ብራዘር አዲስ አመት እንደዚህ ረብሳ አስካለ ዳቦ ሲጠመቅ አላው ሲበላ አባና ሲደርስ ቆሎ ሲቆላ አዬ እንግዲህ ዳራ ነው ፈታርገናል ዩኔ ሻላችሁ ዳቦ ስራይ ሲጣል አርግበት አባቲ እዚህ ጋር ሲመጣ ይምራው አሁን እሱም ደስ ይላል እንዲነሳ በቃ እንተዋለ አሁን በቃ እናልፍ ነው በቃ ጀማው ጀማው የለመርነው ሳቀስ ያለ እዛኒ በቃ እሺ በቃ አረብራዘር ኪስ ገባ ብለልታ በቃ እቺ ተበቃነች አሁን ቀርጣ ወደ ኤላን ሆቴል ይሄድ ነው ወደ ኤላን ሆቴል ይሄድ ነው አንዴ አይ እንደው ለጓደኛ አሪክ እናስተምራችሁ እንዴ አአ እንደ ፍቅር እንደምን አይ እንደ ፍቅር በቃ ይገባል ይገባል ቪዲዮ ራሱ ይገባል ይገባል ቪዲዮ አብራ ደረሰ አብራ ደረሰ አብራ ደረሰ ይባላል ደረሰ አሌ እንገጠም ስሙኛ አብዬ ተቀምጦ ከመኪናው ላይ አንዴ ወደ ኪሱ አረግባለን በቃ ወደ ቀረጻ ወደ ቀረጻ ይሄድ ማሜ ይኸውልህ አክስቴ ምናምን ማለት ነው እዛ ውጭ ናት ምናምን ቪዲዮ ላይ እንዳታስገባ በቃ ችግር የለም በቃ እንሂድ በቃ እናመሰግናለን በቃ እንሂድ ይሄን ውሰር እሺ አሁን ይሄን ውሰር እንጠቀመኝ ራ አብራ ደረሰ እንሂድ
አዲስ መቀፈያ መንገድ ነው እዚህ ሹፌራችንስ አፕቴ አረ ብራዘር ያና ወርደን ካሜራ ምን ዘጋነው ደርሰን አረ ሪኮ ብራዘር ሄሎ ደርሰን አረ ቪዲዮ አላጥ እናጠፋለን ችግር የለውም አባቴ እናጠፋለን ችግር የለም እናጠፋለን እናጠፋለን በቃ እዛ ሂድ እዛ ገና እናገኘዋለን ልጅ ወርደን ነው ወሪት ወርቀኝ ነው ቀጣ በቃ አንተ እንለዋለን እናጠፋለን እናጠፋለን ዴ ሳንቲሙ ሰራቹ እናጠፋለን ለቀረጻ ይለ ነው ሆቴል እየሄድን ነው በቃ እነት ወይ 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 እንኳን አደረሰን እንኳን 14 በጸባነ ላይ ገባ እሺ እንኳን አብረን ደረሰን አባት ፍቅር እናውራ እሺ አባት እሺ ዘመድ አለ ይውላ ፋሚሊ እንዳለ አሜሪካ እንግሊዝ በቃ እሺ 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 በቃ እሺ በቃ እሺ በቃ አጠፋለሁ ችግር አጠፋለሁ ስልክ እሺ ያዝ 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 ስልክ ያዝ ስልክ ያዝ 091 25 ወይ ከፎን ግን ተወንሻል አረ አልከፎን አልከፎን ፒስ ነው ፒስ ነው ፒስ ነው ሰዓት ይሮብን ሰዓት ይሮብን እኔ ምን ይዘው ችግር ነው ችግር ነው አንዴ ስልክሽን ምቹ ዲላይ ምን ብለም ስታ አረ ሽበለ 43 አረ ምቹ አባቴ አባቴ ይጠፋል ይጠፋል በቃ ይጠፋል እንዴ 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 እንደ መኪና ያወለቀ ነው የሚያዝ ስንት ነው በቃ በቃ ነው ሰዓት ሳደርስ አዎ ያዘ ያዘ አሸምብላው ያዘ እኔ ከተት ከብረ ካሜራ ለማነረው ማንተ ለማነረው ምን ነው እንደው ታቸው እንደው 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 በቃ አንሳ አንሳ ሪንግ ወይ ወይ እሺ በቃ ይሄድን ነው ለቀረጻ ይሄድን ነው እንዴ ይሄድን ነው ለቀረጻ እንካካሰል ይላከን ይላከን እንካካሰል ወይ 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 አይለቀቅም አይለቀቅም ቤትም ነው ምዝከተም ነው ማለት ቀደም ይያል ገና አሁን አውጥን ከመድረሱ 200 ብር አ 200 ብር ለሌላ የመቀፈያ መንገድ ቶሎ ና በለው እሱ እንደሞ መናጣ እሱ ነው እኮ እንግዲህ ይቅርታ የኛ ችግር ስለሆነ ንክ የምችለውን ያህል ነው መቆየላችሁ እነዚህም ጋማ ሊሉ ያል ያል አያችሁ እነዚህ እንኳን በየመቱ እስከ መስቀል ሲወጣት ይመጣው በቃ እሺ ተዳይ በቃ እየመጣ ነው ለማንኛው እሺ የከተማው ግን ምንም ስራአት ምን ያጋጥማል አይማኑታን ይሄኛው ልክ ነው ሌላ እንደያዛችሁ ያዝ እንደ ያዛችሁ ያዙን እንጂ በርም መንገድ ላይ ያለንን ብር ከስክሰን የመጣ ነው ማለት ትክክለኛ ባስከ መስቀል ድረስ የሚጨፈር በዓል ነው ባህል የነዚህ እኮ ባህልም ማረግ በዓልም ማረግ ስራአትም ማረግ ወንድ ልጅ ሆነ ከበሮ ይዛልባይ አይ አይ ጨፈርም አይ ሰይዘ ሲጀምርከኝ ቤትኛው እንትን አዲስ ከፈለ መንደር እኔ ጨፍርበት የድብረት አቦር ባህር አለው ያው ይሄ አዲስ ከፈለ መንደር አዲስ ከፈለ መንደር እኛ ሙዚቃችን እየጨፈን ብለን ደስ አንተም ተሳውሰን ደሞ የረሳነውና አንተ ለና መጣስን የያዝነው ሰላም ኢትዮጵያ